በአንድ ድንጋይ ሁለት ወፍ መምታት ማለት ይሄ ነው። ቡናችን እስኪ እናፍላ። ከዛ በኋላ ደግሞ አተላውን ምን እንደምንሰራው አብረን እናያለን። እንዴት ዋላችሁ? እንዴት አደራችሁ? እንደየሰዓቱ አቆጣጠራችሁ ሰላማችሁ ብዝት ይበል። የቻናሌ ቤተሰቦች በቅድሚያ እጅግ በጣም አመሰግናለሁ። ወደ ቻናሌ መጣችሁ ለምታበረታቱኝ አብሮነታችሁ አይለኝ ያልኩኝ። ዛሬ ደግሞ ይዤላችሁ የመጣሁት ይኸው እንደምታዩት ቡና አፍልተን ከጠጣን በኋላ አተላውን ከምንደፋው ምን አይነት ሳሙና መስራት እንችላለን፣ በቀላል ዘዴ ደግሞ እንዴት እንደሚሰራ ይህንን ቪዲዮ ይዤላችሁ መጥቻለሁ። ቪዲዮ እንደምትወዱትና እንደምትከታተሉኝ ተስፋ አድርጋለሁኝ። እዚህ ላይ እንደምታዩት ባጭሩ ያመጣሁላችሁ ሳሙናውን ሰርተን እንዴት አድርገን እንደምንጠቀም ነው። ለፊታችን፣ ለገላችን፣ ለማንኛውም ቆዳችን የሚሆን ሳሙና ነው። በይበልጥ ጊዜ ለሌለን ሰዎች ማለት ማስኩን መጠቀም የማንችል ለማለት ነው። እንደምታውቁት በቡና ውስጥ ካፌን የሚባል ንጥረ ነገር አለ። ያን ካፌን ለቆዳችን አንቲንፊያማተር ነው፣ እንዲሁም ደግሞ ለደም ዝውውራችን በጣም ይረዳናል። በዚህ ላይ ደግሞ በፀሐይ ጊዜ ለደረቀ ቆዳችን ማለት የሞቱን ቆዳ ያጠራልናል። ጊዜ ካገኛችሁ እንደዚህ አድርጋችሁ እንዳሳየኋችሁ ስዕሉ በክሬም ወይም ደግሞ በማስክ መልክ በያጉርትም ሆነ በወተትም ወይም በውሃም አድርጋችሁ ወይም አድርጋችሁ መጠቀም ትችላላችሁ። እኔ ግን ያው ጊዜ ስለሌለን ደግሞ ጊዜ ለሌላችሁ ይህንን ሳሙና ስሩና ተጠቀሙ ለማለት ነው። ይኸው እዚህ ላይ ቡናዬን አፍልቻለሁ። አሁን የማደርገው ያው አተላውን አወጣለሁኝ። ከዛ በኋላ አተላውን ትንሽ እንዲቀዘቅዝ እንተወዋለን። ምክንያቱም ትኩስ ከሆነ እንዳያቃጥላችሁ እቃውም ለማለት ነው። እዚህ ላይ የምታዩኝ ሳሙና ነው የምመዝን ያለሁት። ማንኛውም ሳሙና፣ ሽታ የሌለው ሳሙና፣ በሚመቻችሁ ሳሙና ማድረግ ትችላላችሁ። እዚህ 99 ግራም ማለት ነው ወይም 100 ግራም ሳሙና ነው ያዘጋጀሁት። እዚህ ላይ ያዘጋጀሁት ሳሙና ቅባትም አዘጋጅቻለሁ። ዘይት ነው ማለቴ ነው። ምክንያቱም የኔ ቆዳ በጣም ደረቅ ስለሆነ ለዛ ነው። ወዛም ቆዳ ያላችሁ ግን ዘይት ባታረጉበት ይመረጣል። እዚህ ላይ መጀመሪያ አሁን ሳሙናውን እናቀልጣለን። እንደ ሁሌ እንደማሳያችሁ ጨርቅ አድርጌ እንደዚያ ውሃ አድርጌ በድስት ላይ አቀልጠዋለሁ። ስናቀልጥ ግን ያንን ቡና ምንድን ነው የምናደርገው? በእሱ እያደረግን ትንሽ ትንሽ ጠብጠብ እያደረግን ነው የምናቀልጠው። ያው እንደምታውቁት ሁለት ሲኒ ቡና ነው የወጣልኝ። አንደኛው ሲኒ ነው የምጠቀም ያለሁት። እንደምታዩት ቀስ ብላችሁ ረጋ ብላችሁ በደንብ እንዲቀልጥና እንደ ሙቅ እስኪሆን ድረስ ማማሰልን አትርሱ። ይኸው እንደምታዩት በጣም እየመታሁት ነው ያለሁት በእንቁላል መምቻ። ይኸውላችሁ በደንብ እንደዚህ ሙቅ ከመሰለልኝ በኋላ አተላውን እጨምራለሁ ማለት ነው።
አሁን ደግሞ እንዳልኳችሁ ዘይት ያረኩበት ነው የተጠቀምኩት ዘይት ነው የአልመንድ ዘይት ነው በእውነት በጣም ቆንጆ ሳሙና ነው ውዶቼ ሰርታችሁ መከሩ በጣም ቀላል አሰራር ነው እንደ ሁሌ እንደምላችሁ በላስቲክ ቃ ላይ ነው የምታደርጉት ያውላችሁ እንደምታዩት እንደዚህ ወጥቶልኛል አሁን ምንድነው እናደርገው ለአንድ ለሊት እንዲቀዘቅዝ ወይም እንዲደርቅልን እንተዋዋለን እንደ አየሩ ጸባይ ነው የሚደርቅላችሁ አንዳንድ ጊዜ ብርድ ከሆነ ቶሎ ይደርቃል ፀሐይ ከሆነ ግን ላይደርቅላችሁ ይችላል ለሁለት ቀንም ልታደርጉት ትችላላችሁ አሁን እንዲደርቅልኝ የሆነ ወንፊት ነገር ወይም እንደዚህ አይነት ቃላይ አድርጌ ያገላብጥኩ ለአራት ቀን ለአምስት ቀን እንዲደርቅ ተዋዋለሁኝ ያውላችሁ በአምስተኛ ቀን ደርቋል እንደዚህ እየተጠቀምኩ ነው ያለሁትና ጊዜያችሁን ወስታችሁ ለምትመለከቱልኝ እጅግ በጣም አመሰግናለሁ ሰብስክራይብ ያላረጋችሁ ሰብስክራይብ በማድረግ አበረታቱኝ አገራችን ሰላም ያርግልን ፍቅርንን ደስታን ምንሰማበት ጊዜ ያርግልን ቻው ቻው